يا أمريكا وبرزيدنت جو بايدن أسترادر بإثيوبيا من غستلايت ولاتشين بروتسن يسابي مبتوش تسات كستشن من ساتون أستاوك واليا بايدن أسترادر إثيوبيا كزيزر زروس تسلم سرزو لكونغرس مجلس أمنو يتسمى ويا أمريكا من غست إثيوبيا كفتن يهوني يسابي مبتوش تسات وچي مفتس أمبات اندهوني تشاوجو لهولة تامتات بزلقوت أورنت وقت رقديان شمرو لوچم يسابي مبتسات وچي سيفتس أموندك ويو باستاو وك أبت وقت اندهوني تاوسال أهون لا يهجدا من نساتوم أمريكا قوارتين برون يالما كفي إكونومي دقاف داقم لإثيوبيا لما درق ያስችላታል ብለዋል የሀገሪቱ ግምጃ ቤትና ለጉዳዩ ቅርበት ያላቸው ኃላፊዎች። የአሜሪካ ርምጃ ሁለት ዓመታትን ለቆየ ጊዜ በአስከፊ እርስ በርስ ጦርነት ውስጥ ከቆየችው ኢትዮጵያ ጋር ያላትን ግንኙነት ለማደስ የተወሰደ ቁርጠኛ አቋም እንደሆነም ነው ፎሪን ፖሊሲ የዘገበው። ኒካራጓ በአፍሪካ የመጀመሪያ ነው ያለችውን ኤምባሲዋን በአዲስ አበባ ለመክፈት መወሰኗ ተነግሯል። የኒካራጓ ፕሬዝዳንት አማካሪ ሚኒስትር መሐመድ መሐመድ ፈሪ አላሽታር ከምክትል ጠቅላይና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በሀገራቱ የሁለትዮሽና ሌሎችም ጉዳዮች ላይ በመከሩበት ወቅት ነው ውሳኔው የተሰማው። ኒካራጓ ኤምባሲዋን በአዲስ አበባ ለመክፈት መወሰኗ የሁለቱን ሀገራት ግንኙነትና የጋራ ጥቅም ለማስጠበቅ ግንባር ቀደም ሚና እንደሚኖረውም ተገልጿል። እንዲሁም አዲስ አበባ የአፍሪካ ህብረት እንዲሁም ደግሞ በቅርቡ የተቋቋመው የትምህርት ትብብር ድርጅት ብሎም ደግሞ የበርካታ ሀገራት ኤምባሲዎች ዓለም አቀፍና ክልላዊ ድርጅቶች መቀመጫ መሆኑንም ምክትል ጠቅላይና የውጭ ጉዳይ ሚኒስትሩ በዚሁ ጊዜ አስተዋውቀዋል። የኒካራጓ አማካሪ ሚኒስትር በአዲስ አበባ ለሁለት ቀናት የተካሄደ ባለው የመጀመሪያው ዓለም አቀፍ የትምህርት ድርጅት ጉባኤ ላይ እየተሳተፉ መሆኑንም የውጭ ጉዳይ ሚኒስቴር በማህበራዊ የትስስር ገጹ ላይ አስተዋውቋል። በህክምናና ተያያዥ የጤና አገልግሎት አሰጣጥ ዙሪያ የሚፈጸሙ ወንጀሎች ላይ ተጠያቂነትን ለማስፈን የምርመራና የክስ መመሪያ ያዘጋጀ መሆኑን ፍትህ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ የመመሪያው ዓላማ በህክምና ሙያ አገልግሎት የሚፈጸሙ የህክምና ስተቶችና ወንጀሎች ምርመራና ክስ የሚመራባቸውን ህግጋት በማዘጋጀት ተጠያቂነትን ለማስፈንና የታካሚ ወይም ደግሞ የተጎጂ መብትንና ጥቅምን ለማስጠበቅ ያግዛል በሚል መሆኑን ተመልክቷል። ከጤና አገልግሎት ጋር በተያያዙ የሚፈጸሙ ወንጀሎች ምርመራ ውጤታማ እንዲሆን ማስቻልና የፍትህ አካላት የተቋቋሙበትን ዓላማ እንዲያሳኩ ማስቻልም ተጨማሪ ዓላማ ነው ተብሏል። የፍትህ ሚኒስቴር ከባለድርሻዎች ጋር ባደረገው ውይይት ላይም የሀገሪቱ የጤና ህግና የሚፈጠር የህክምና ስህተት ምን እንደሚመስል የሚያሳይ የዳሰሳ ጥናት የቀረበ ሲሆን በሰነዱ ላይ ተሳታፊዎች አስተያየታቸውን ሰጥተዋል። መረጃውን ከፍትህ ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተነዋል። ከዚሁ የፍትህ ሚኒስቴር ጉዳይ ሳንወጣ ተቋሙ የመንግስት መስሪያ ቤቶች ለሚያዋውሏቸው ዓለም አቀፍ ውሎች ተግባራዊ የሚሆኑ ናሙና ውሎች ከአሁናዊ ለውጦች ጋር በማጣጣም እንዲሻሻሉ እያደረገ መሆኑን አስታውቋል። የሚኒስቴሩ የፍትህ ብሔር ፍትህ አስተዳደር ዳይሬክተር ጀነራል ሄኖክ ተስፋዬ ተቋማት የሚገለገሉባቸውን ውሎችና ናሙና በዩኤስኤድ ፍትህ ፕሮጀክት ድጋፍ ከዓለም አቀፉ የህግ ኢንስቲትዩትና የህግ ባለሙያዎች ጋር በጋራ በመሆን ጥናት ሲደረግ መቆየቱን ተናግረዋል። እነዚህ ማሻሻያ የተደረገባቸው ናሙና ውሎችም የዓለም አቀፍ የእቃዎች ግዢ አገልግሎትና የግንባታ ዘርፍ ስራ ግዢ ውሎች ማሻሻያ ናቸው ተብሏል። ተሻሽሎ የተዘጋጁት ናሙና ውሎች ከዚህ ቀደም በመንግስት መስሪያ ቤቶች ጥቅም ላይ ሲውሉ የነበሩትን ተክተው በስራ ላይ እንዲውሉ ለፌዴራል መንግስት ግዢና ንብረት ባለስልጣን የተላኩ ሲሆን ባለስልጣኑ ተገቢውን ምርመራ ካደረገባቸው በኋላ ወደ ተግባር እንዲገቡ ለሁሉም ተቋማት እንደሚያሰራጭም ተመልክቷል። በቀጣይ ማሻሻያ ባልተዘጋጀላቸው የሌሎች የግዢ ዘርፍ ናሙና ውሎች ላይ የሚደረገው የዳሰሳ ጥናት ይቀጥላል መባሉን ከፍትህ ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። ተመልካቾቻችን የምትከታተሉት የአዲስ ነገር የቀኑን የሀገር ውስጥ አጫጭር መረጃዎቻችን ነው። በመጪው ሐምሌ ወር የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ባወጣው መረጃ የሁሉም ነዳጅ ምርቶች የችርቻሮ ዋጋ ከዛሬ ሰኔ 23 ቀን 2015 ዓ.ም ጀምሮ እስከ ሐምሌ 30 ቀን 2015 ዓ.ም ድረስ በነበረበት ይቀጥላል ብሏል። ከዚህ በተጨማሪ አውሮፕላን ነዳጅ በሊትር 65 ብር ከ35 ሳንቲም እና ከባድ ጥቁር ናፍጣ ደግሞ በሊትር 56 ብር ከ63 ሳንቲም ሆኖ ባለበት ይቀጥላል ነው የተባለው። ሃይነከን ኢትዮጵያ ለማህበራዊ አገልግሎት ስራዎቹ አርቲስት ሸዊት ከበደና አርቲስት ገረም ደጀኔን አምባሳደሮቹ አድርጎ መምረጡን ገልጿል። የኪነ ጥበብ ባለሙያዎቹ ከየትኛውም የሃይነከን ኢትዮጵያ ምርቶች ጋር ምንም አይነት ግንኙነት እንደማይኖራቸውና ማህበራዊ ስራዎቹ ላይ ብቻ የሚያተኩሩ መሆናቸውን ድርጅቱ አስታውቋል። ሃይነከን ኢትዮጵያ ማህበራዊ ኃላፊነቶቹን ለመወጣት በተለያዩ ጊዜያት በርካታ ተግባራትን እያከናወነ መሆኑ የተገለጸ ሲሆን ለአቅመ ደካሞች የመኖሪያ ቤት ግንባታ፣ ለስራ አጥ ወገኖች የስራ እድል መፍጠር እንዲሁም ደግሞ የአካባቢ ጥበቃ ስራዎችን እያከናወነ መሆኑን ገልጿል። የኪነ ጥበብ ባለሙያዎቹ በትላንትናው ዕለት ከድርጅቱ ጋር ውል መፈረማቸውን ተቋሙ ለዝግጅት ክፍላችን በላከው መረጃ አስታውቋል።